ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በዚህ ሰዓት አንድ ፕሮግራም ይዤ መጥቻለሁ። እስከ ፕሮግራም ፍጻሜ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ፣ ለዚህ ቻናል አዲስ የሆናችሁ የሰብስክራይብ ምልክቷን እንድትጫኑ እንዲሁም ደግሞ በየጊዜው የምለቃቸውን ቪዲዮዎች በቀላሉ እንዲደርሳችሁ የደውሏን ምልክትን መጫን እንዳትረሱ። ዛሬ ይዤላችሁ የመጣሁትኝ አንድ አሪፍ የሆነ ቤስት ፍሪ ኦንላይን ፎቶ ኤዲተር ነው። ይህም ደግሞ ብራውዘር ቤዝ የሆነ አሪፍ ፕላትፎርም ነው። ያ ማለት እንግዲህ ምንም አይነት ሶፍትዌር ኢንስቶል ማድረግ ሳይጠበቅብን በስልካችንም ሆነ በምንጠቀምበት ኮምፒውተር ላይ በቀላሉ የተለያዩ ፎቶዎችን ኤዲት ማድረግ የምንችልበት ፕላትፎርም ነው። በዚህ ፕላትፎርም ላይ ምን እንሰራለን የሚለውን ስንመለከት ለምሳሌ የተለያዩ ፖስተሮችን መስራት እንችላለን፣ ዩቲዩብ ታምኔሎችን መስራት እንችላለን፣ ፍላየር፣ ማንኛውም አይነት ፎቶዎችን በቀላሉ ኤዲት ማድረግ እንችላለን ማለት ነው። ዋናው ነገር መረሳት የሌለበት ኢንተርኔት ያስፈልገናል ማለት ነው። እንግዲህ ወደ ፕላትፎርሙ ስንሄድ በመጀመሪያ ክሮም ብራውዘራችንን እንከፍታለን። ከዛ በመቀጠል ጉግል እንከፍትና ፎቶፒ ብላችሁ ትጽፋላችሁ ማለት ነው። ከዛ በመጀመሪያ ላይ የሚመጣውን ፎቶፒ የሚለውን ኦንላይን ፎቶ ኤዲተር እሱን እንከፍታለን ማለት ነው። ከዛ ቀጥታ ወደ ዌብሳይቱ ይወስደናል ማለት ነው። እንደምትመለከቱት ይህን ይመስላል ፕላትፎርሙ። በዚህ ፕላትፎርም ላይ እንግዲህ ልክ እንደ አዶቤ ፎቶሾፕ ሁሉም አይነት ቱሎች እዚህ ላይ በቀላሉ ማግኘት እንችላለን፣ ኢንስቶል ማድረግ ሳይጠበቅብን ማለት ነው። እንግዲህ እኔ ሃይላይት ነው ማሳያችሁ። ዲቴል እንድሰራላችሁ የምትፈልጉ ከሆነ ደግሞ ኮሜንት ላይ ታስቀምጡ። በዚሁ ለማሳሰብ እወዳለሁ። ልክ እንደ አዶቤ ፎቶሾፕ ፕላትፎርሙ ይሄን ይመስላል። እዚህ ጋር ኒው ፕሮጀክት አዲስ ፕሮጀክት ለመክፈት ነው፣ ምንም ከዚህ በፊት ያልተሰራ ከሆነ ማለት ነው። ሁለተኛው አማራጭ ደግሞ ኦፕን ፍሮም ኮምፒውተር ይላል። እንግዲህ ከኮምፒውተሩ ላይ የተሰሩ ፋይሎች ካሉ እዚህ ጋር እንድናስገባለን ይጠይቀናል ማለት ነው። ልክ አዶቤ ፎቶሾፕ ላይ እንደምታገኙት አይነት ማለት ነው። ምንም የተለየ ነገር የለውም። እጅግ በጣም የሚገርም ፕላትፎርም ነው። ለምሳሌ ያህል ለመክፈት ያህል እዚህ ጋር እንደምትመለከቷቸው ከላይ ያሉት ታቦች ፋይል፣ እዚህ ውስጥ እንግዲህ የምናገኘው ምንድነው? አዲስ ለመክፈት ነው። እስቲ አዲስ ከፍተን ኒው የሚለውን ልንከው። እንግዲህ እሱን ስነካ የሚመጣልኝ ምንድነው? እዚህ ጋር የፕሮጀክቱን ስም እንዳስገባ ወይንም ደግሞ ለምሳሌ ቴስት 01 ብዬ ጽፌያለሁ። ከዛ ደግሞ ዊድዝ ሃይት እና ፒክስል የምንፈልገውን አይነት ፒክስል በፐርሰንት ነው፣ በሴንቲሜትር፣ ሚሊሜትር፣ ኢንች እንዳለ አዶቤ ፎቶሾፕ ላይ ያለ ሙሉ የአዶቤ ፎቶሾፕ አቀማመጥ ነው እዚህ ላይ የምትመለከቱት። ከዛ እናንተ እንደፈለጋችሁት ባክግራውንዱን ዋይት ከፈለጋችሁ ዋይት፣ ብላክ ከፈለጋችሁ ብላክ፣ ትራንስፓረንት እንዲሆን ከፈለጋችሁ ደግሞ ትራንስፓረንት በሚለው መግባት ትችላላችሁ ማለት ነው። እዚህ እንደምትመለከቱ ፕሮፋይል ታይፑን sRGB ወይንም ደግሞ አዶቤ RGB ፕሮ ፎቶ RGB እዚህ ጋር ከታች እንደምትመለከቱት የምትሰሩት ሳይዛቸውን በተመለከተ ሶሻል ሚዲያ ላይ የምትጠቀሟቸው ከሆነ ሶሻል ይላል። እዚህ ጋር የምትፈልጉትን ሳይዝ እዚህ ጋር ለምሳሌ FB ወይንም ደግሞ ፌስቡክ ፔጅ ከቨር ከሆነ ይሄን መምረጥ ትችላላችሁ። ሳይዙን ከስር በፒክስል ተቀምጧል። የFB፣ ኢንስታግራም፣ ሌሎችንም የምትፈልጓቸውን ወደታች እየወረዳችሁ ዩቲዩብ ታምኔል ለምሳሌ መስራት ብትፈልጉ ዩቲዩብ ፕሮፋይል አለ፣ ዩቲዩብ ከቨር አለ፣ ትዊተር ፕሮፋይል አለ፣ ትዊተር ሄደር አለ። እጅግ በጣም የሚገርም ነው። ፕሪንት የምታረጓቸው ሳይዞች ደግሞ ቢሆኑ እንደምታዩት B3፣ B4፣ B5 ሌተር A3፣ A4፣ A5 ፎቶ ላይ ደግሞ ስትመጡ የፎቶ ዋሌት ሳይዝ ከሆነ ኢንፕሪንት ከሆነ የምትፈልጉትን ሳይዝ መምረጥ ትችላላችሁ። ስክሪን ከሆነ ደግሞ ስክሪን ያው በስታንዳርድ የተቀመጡ ጠቅላላ እንደምትመለከቱት እስከ 4K ድረስ እዚህ ላይ ሳይዝ ተቀምጧል። በሞባይል ሳይዝ ደግሞ ከሆነ የምትፈልጉት የአይፎን 4 640 በ90 ፒክሴል የሚል ደግሞ አለ። እዚህ ጋር የምትፈልጓቸው ደግሞ በሳምሰንግ ከፈለጋችሁ ጉግል ፒክስል ደግሞ የምትፈልጉ ከሆነ እጅግ በጣም የሚገርም ፕላትፎርም ነው። ቴምፕሌቶች መጠቀም ትችላላችሁ። ቴምፕሌቶች አሉ ኦንላይን ላይ ስለሆነ በጣም በርካታ የሆኑ ቴምፕሌቶችን ያመጣልናል። አንዱ መርጠን በዛ መስራት እንችላለን ማለት ነው። ከዛ እዚህ ጋር እንግዲህ ሳይዞቹን የምትፈልጉትን ከመረጣችሁ በኋላ ክሬት ነው የምትሉት። እዚህ ጋር ክሬት የምትለዋን ትጫናላችሁ። እንደ አዶቤ ፎቶሾፕ እዚህ ጋር ይሄው ወርኪንግ ስፔሳችንን አምጥቶልናል ማለት ነው። ቴስት 1 ብሎ PSD ፋይል ነው እዚህ ጋር አስቀምጦልናል ማለት ነው። እንግዲህ የምንፈልገውን ነገር እዚህ ላይ አድ ማድረግ እንችላለን። እንደምታዩት እዚህ ጋር አዶቤ ፎቶሾፕ ላይ የምናገኛቸውን ቱሎች በጠቅላላ እዚህ ላይ በቀላሉ ማግኘት እንችላለን። ሙቭ ለምሳሌ ማድረግ የምትፈልጉ ከሆነ እዚህ ጋር ደግሞ ሬክታንግል ሰሌክት ማድረግ የምትፈልጉ ከሆነ እዚህ ጋር ደግሞ ከታች አብሮ ማጂክ
ፕላስ በተጨማሪ ያሉትን ደግሞ ሆልድ ስናደርገው ዝም ብለን ስንጫነው ይመጣሉ ማለት ነው። እዚህ ጋር ማጂክ ምናምን የምንፈልጋቸው አማራጮች ክሮፕም ጋር ብትመጡ የክሮፕ ቱሎች እዚህ ጋር ይመጣሉ። ታች ኢሬዝም ላይ ብትመጡ እንደምታዩዋቸው የሁሉም አማራጮች ሆልድ ስናደርጋቸው በስነ ስርዓት ሁሉም አሉ። ቴክስት መጻፍ ብትፈልጉ ቴክስቷን ተጭነን እዚች ጋር እንደምታዩት እዚህ ጋር ሌየር ራሱ ክሬት እያደረገልን ይሄዳል። እዚህ ጋር ባክግራውንድ ይሄን የከፈትነው ነው። አዲሽናል ማስገባት የምንፈልገው ደግሞ ኢሜጅ ካለ ቅድም እንደገባ ነው ፋይል ላይ ገብተን ኢምፖርት ማድረግ እንችላለን ማለት ነው። እንግዲህ እያንዳንዱን ነገሮች እናንተ በደንብ ማየት ትችላላችሁ። ከላይ ይኸው እንግዲህ ኤዲት ኢሜጅ ሌየር ሰሌክት ፊልተር ቪው ዊንዶ ሞር የምትፈልጓቸው ጠቅላላ እዚህ ውስጥ የምንፈልጋቸው አሉ። ለምሳሌ ፊልተር ላይ ብንገባ ካሜራ ሮው ሳይቀር አለ። አዶቤ ፎቶሾፕ ላይ የምናገኛቸው ናቸው። ብለር ማድረግ ብንፈልግ ብለሪቲ ያለ፣ ኖይዝ ማስተካከል የምንፈልጋቸው፣ ፒክስሌት የምናስተካክላቸው፣ ከለር የሚገርም ፕላትፎርም ነው። እንግዲህ እንደምታዩት እኔ አሁን ይሄን ብዬ አልላችሁም። እናንተ ሰራላችሁ የምትፈልጉ ከሆነ ሰራላችኋለሁ። ሌየሮችን እንግዲህ እንደዚህ ይደረድርልናል ማለት ነው። እዚህ ጋር እንደምትመለከቱት አዶቤ ፎቶሾፕ ላይ በቀላሉ የምናገኛቸው አይከኖችም በአጠቃላይ እዚህ ስር ከነ ፈንክሽናቸው ቁጭ ብለዋል። እንግዲህ ስለዚህ ምንም አይነት የአዶቤ ሶፍትዌር መጫን ሳይጠበቅብን ስልካችንም ላይ ሆነ ኮምፒውተራችን ላይ በቀላሉ መጠቀም የምንችልበት አሪፍ የሆነ የብራውዘር ቤዝ የሆነ አሪፍ ፕላትፎርም ነው። እንግዲህ ተጠቅማችሁበት ደግሞ እንደምታመሰግኑኝ እርግጠኛ ነኝ። አዲስ አይደለም፣ አክቹአሊ በጣም የቆየ ፕላትፎርም ነው። ለእናንተ ዛሬ ይጠቅማችኋል ብዬ ላስተዋውቃችሁ ስለመጣው ነው። እንግዲህ ያላችሁን አስተያየት አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።